ነቢዩ ክፍል ዐ3 የመካ አጋሪዎች በኢስላም ላይ ጦርነት ከከፈቱባቸው መንገዶች ጥቂቶቹም ቁረይሾች ምንም ያክል በብዙ ጉዳዮቻቸው እርስ በርሳቸው ባይተባበሩም ቅሉ የኢስላምን መልእክት ለመክታት ግን አንድነት አሳይተዋል ምክንያቱም ኢስላም የሕይወታቸውን ዘይቤ ከሥረ መሠረቱ በመናድ አማልክቶቻቸውን ዋጋ ቤስ በማድረግና አስተሳሰባቸውን ሙሉ በሙሉ በመቃረን መጥቷልና ስለሆነም ኢስላም እንዳይስፋፋ ለማቆም ያም ካልተቻለ ቢያንስ ስርጭቱን ለመግታት በርካታ ጥረቶችን አድርገዋል ከዚህ በመቀጠል ከሀዲያኑ ካደረጓቸው ሙከራዎች የተወሰኑትን እንመለከታለን ቁረይሾች አቡ ጣሊብ ነቢዩን ስለ ላሁ ለህ ወሰለም እንዳይረዷቸውና ከጥቃት እንዳይከላከሉላቸው ለማሳመን ጥረዋል አንድ ዕለት ቁረይሾች አቡ ጣሊብን እንዲህ አሏቸው የወንድምህ ልጅ በመሰብሰቢያ ቦታዎቻችንና በመጸለያ ስፍራችን እየተገኘ አንቋሸሸን ስለሆነም ይህን ድርጊቱን እንድታስቆምልን እንሻለን በዚሁ መሰረት አቡ ጣሊብ የአላህ መልእክተኛን ስለ ላሁ ወሰለምን የአጎትህ ልጆች በየመስብ ሰቢያ ስፍራዎቻቸውና በመጸለያ ቦታቸው ላይ ይሄድክ እንደምንታንቋሽሻቸው ተናግረዋል ስለሆነም ከዚህ ድርጊት እንድትታቀብ አሳስብሃለሁ አሏቸውም በአንድ ዘገባ ላይ ነቢዩ ስለ ላሁ ወሰለም ወደ ሰማይ እያዩ ይችን ፀሐይ አያቸዋትን በማለት ጠይቁ ሰዎቹም አሁን አሉም በዚህ ጊዜ ነቢዩ ስለ ላሁ ለህ ወሰለም እንዲህ አሉ ባላ ይሁንብኝ አንድ ሰው ቀፀሐይ ላይ ጅቦ ለኩሶ መምጣት እንደማይችለው ሁሉ ይህን መልእክት ማድረሴን አላቆምም አቡ በዚህ ጊዜ ባላ ይሁንብኝ የወንድሜ ልጅ አይዋሽም ካሉ በኋላ የቁረይሹ ማምንትን አሰናብተዋቸዋል ቁረይሾች በነቢዩ ለ ላሁ ለ ወሰለም ላይ ጫና ለመፍጠር በቤተሰቦቻቸው በኩል በርካታ ሙከራ እያደረጉ ሲሆን ጥረታቸው ሁሉ ግን መክኖ እርቷል ቁረይሾችን ተስፋ ያስቆረጣቸው አቡ ጣሊብን ያን ያክል ያስፈራሯቸው እንኳን ከወንድማቸው ልጅ ሁሌም እንደሚቆሙ ማረጋገጣቸው ነው ከሁሉም በላይ ያበሳጫቸው ደግሞ አቡ ጣሊብ የእነርሱን እምረት የሚከተሉ ብቻ ሳይሆን ኢስላምን የመቀበል ምልክት ያላሳዩ መሆናቸው ነው ታዲያ ለሙሐመድ ስለ ላሁ ወሰለም ለምን ጋሻ ይሆኑላቸዋል ሁኔታው ይህን በመሰለበት ጊዜ ቁረይሾች ኡማራ ኢብን አልወሊድ ኢብን አልሙራ ተባለውንና ውብና ከተከበረ ቤተሰብ የተገኘ ወጣት ይዘው በመሄድ አቡ ጣሊብን እንዲህ አሏቸው አቡጣሊብ ሆይ ይህ ኡማራህ ወይም አማራህ ኢብነ አልወሊድ ሲሆን ከቁረይሽ ወጣቶች ሁሉ ጠንካራውና መልከ መልካሙ ነው ይህን ወጣት ልጅህ ይሆን ዘንድ ከሞተብህ የደም ካሳ ታገኛለህ እንዲሁም ረዳትህ በመሆን በሁሉም ነገር ያግዝሃል ልጅህ በመሆኑ ካንተ ጋር ይኖራል በእርሱ ልዋጭ የወንድምህ ልጅ የሆነውንና ሃይማኖትህንና የአባቶችህን ሃይማኖት የተቃወመውን ሕዝቦችህን የከፋፈለውንና አዋቂዎቻችንን ያንኳሰሰውን አሳልፈህ ስጠን እንገድለዋለን አንተም ልዋጩን አግኝተሃል አሉም አቡ ጣሊብ እንዲህ አሉ ባላህ ይሁንብኝ ምን አይነት እኩ ሐሳብ ነው ያመጣችሁት የእናንተ ልትሰጡኝና እኔ የመገብ ኩላሳድግላችሁ ልጅን በልዋጩ ልሰጣችሁና ልትገድሉት ባላህ ይሁንብኝ ይህ ፈጽሞ ሊሆን አይችልም አልሁም አቡ ጣሊብ የአላህ መልእክተኛን ላ ወሰለም የያዙበት መንገድ ለማመን በሚቸግር ሁኔታ አስደናቂና ወኔ የተሞላበት ነበር የራሳቸውን እጣፈንታ ከሙሐመድ ሰለላሁ ላሁ ለህ ወሰለም እጣፈንታ ጋር ነበር በቀጥታ ያቆራኙት እርግጥነው ነው አቡ ጣሊብ የበኑ ሐሽብና በኑ ሙጠሊብ መሪና ተጽዕኖ ፈጣሪ ሰው ሲሆኑ እነዚህን ጎሳዎች የማሰባሰብና አንድነታቸውን የመጠበቅ ኃላፊነት የወደቀው በእርሳቸው ጫንቃ ላይ ነበር የበነዋሽምና በኑሙጦሊብን ጎሳዎች አባላት ሙስሊም የሆኑትንም ካሃዲያኑንም ይጨምራል አንድ ላይ በማድረግ የአላህን ነቢይ ስለ ላሁ ወሰለም እንዲደግፉ ማድረግ ችለው ነበር በዚህም የተነሳ አቡጣሊብ ጣሊብ የወንድማቸውን ልጅ ያለምንም አጠራጣሪ ሁኔታና ድክመት ባላቸው ኃይልና ተጽዕኖ ሁሉ ከጠላቶቻቸው ጠብቀዋቸዋል ከጎሳቸው ውስጥ ይህን ዓላማ ለመደገፍ ያልፈቀደው የነቢዩ ስለ ላሁ አጎትና የአቡጣሊም ወንድም የሆነው አቡልሀብ ብቻ ነበር የእርሱን እኩይነት ደግሞ ቁርአን በሱረቱ ላሃብ በሚገባ ጋልጦታል ሌላው የነቢዩ ለ ላሁ ለ ወሰለም አጎት ሐምዛ ረላሁ አንሁ ሲሆኑ አቡጀህል ነቢዩን ለ ወሰለም በሰደባቸውና ጭንቅላታቸውን ባቆሰላቸው ጊዜ በቀጥታ ነበር በቀስት ማስወንጨፊያ ያደጋ ናቸው ግንባሩን የፈነከቱት ከዚያም እኔ የእርሱን ሃይማኖት የምከተል ሆኝ እያለው ሙሐመድ ላይ ጥቃት ትፈጽማለህን እስቲ ማድረግ ከቻልክ በእኔ ላይ ያጸፋውን መልስ በማለት ክፉኛ ወረዱበት ሐምዛ ረላሁ አንሁም ኢስላምን የተቀበሉት ለቤተሰብና ለስጋ ትስስር በነበራቸው ተቆርቋሪነት ቢሆንም በዚያ ዕለት ወይም በቀጣዩ ማለዳ ሁኔታውን በጽሞና መመርመር ችለው ነበር ከዚያም ለኢስላም እጃቸውን ለመስጠት ቁርጥ ውሳኔ አደረጉም ስለሆነም የአቡጀህል ድርጊት እንደ ምክንያት ሊቆጠር ይችል እንደው እንጂ ከዚህ ያለፈ ተጽዕኖ አልነበረውም በጊዜው የበኖ መክዞም የአቡጀህል ጎሳ አባላት የሆኑ ሰዎች ሀምዛን ለመበቀል ተነስተው ነበር አቡጀህል ግን አቡ አማርን ሀምዛን ማለቱ ነው አቡ አማርን ተዉት የወንድሙ ልጅ አስከፊ ስድብ ሰድቤበት ነው በማለት ጉዳዩን አቀዘቀዘው በነቢዩ ለ ላሁ ለህ ወሰለም የህይወት ዘመናት ኤርሳቸውን ጀግንነት የትግሉን ታላቅነትና የፈተናውን ከባድነት አስመልክቶ በርካታ ግጥሞች ተጠናቅረዋል እነዚህ ግጥሞች ከሰፈሩባቸው መጽሐት መካከል በኢብን ሂሻም የተገኘው አሲረቱን ነበውያህ የተባለው አንዱ ሲሆን በዚህ መጽሐፍ ከተካተቱት ግጥሞች አንዱ አቡ ጣሊብ የእርሳቸው ጎሳ አባላት የሙሐመድን ለ ላሁ ለ ወሰለም ተልእኮ ለማገዝ የከፈሉትን መስዋዕት ያደንቃል እንዲሁም የሙሐመድን ለ ላሁ ለ ወሰለም የባህሪና ስነ ምግባር ታላቅነት እየጠቀሰ ያወድሳል አቡ ጣሊብ በሌላ ግጥማቸው አረቦች በመላ የእርሳቸውን ጎሳ ለማጥቃት እንዳይተባበሩባቸው መስጋታቸውን ይጠቅሱና በመካ ቅድስና እንደሚጠጉ እንዲሁም ቁረይሾችን የእርሳቸውን አንጋፋ መሪነት ተገንዝበው አክብሮታቸውን እንዲያሳዩቸው ይማጸናሉ ይሁን በማንኛውም ሁኔታ በሕይወት እያሉ ሙሐመድን ለ ላሁ ወሰለም አሳልፈው እንደማይሰጧቸው በመግለጽ ግጥማቸውን ያሳርጋሉ በሌላ ግጥማቸው አሁንም አቡጣሊብ ጣሊብ በቁረይሽ ጎሳዎች መካከል ጦርነት ፈንድቶ ደም እንደ ጎርፍ ቢፈስ እንኳን ሞተው ክንዳቸውን እስኪን ተራሱ ድረስ ሙሐመድን ስለ ላሁ ወሰለም ከጥቃት መከላከላቸውን እንደሚቀጥሉ ገልጸዋል በዚህ ሁሉ የአቡ ተጋድሎ ነቢዩ ስለ ላሁ ወሰለም በአንጻራዊነት ሰላም በሰፈነበት ከባቢ ማለትም መካ ውስጥ ሆነው ተልእኳቸውን በግልጽ ለማድረስ ችለዋል ነቢዩን ለ ላሁ አለህ ወሰለም ዋጋ ለማሳጣት የተደረጉ ጥረቶች የቁረይሽ ሹማምንት የኢስላም ዜና በአረቢያ ምድር የተለያዩ ማዕዘናት እንዳይሰራጭ ሁሌም ይሰጋሉ በተለይም ደግሞ በዓመታዊው የሐጅ ወቅት በርካታ ሰዎች ስለ ነቢዩ ስለ ላሁ ለህ ወሰለምና ኢስላም ለማወቅ መጣራቸው አይቀርም ስለሆነም እሳቸውን የሚያንቋሽስ ዘመቻ መክፈት ለነገ የማይባል ተግባር መሆኑን አመኑበት የዚህ እኩይ ዘመቻ አመራር ሰጭ ደግሞ የበኖ መክዙም ጎሳ መሪና የቁረይሾች ዋና አለቃ ወሊድ ኢብን አልሙራ ነው ከሌሎች የቁረሽ ሹማምንትና የጎሳ ራሶች ጋር አንድ ላይ በመሆን ወሊድ እንዲህ አለ የቁረሽ ሰዎች ሆይ የሐጅ ወቅት እየደረሰ ሲሆን የአረብ ነገዶች ወደ እናንተ መምጫቸው ቀርቧል ስለዚህ ባልደረባችሁ ነቢዩን ማለት ነው ሰለላሁ ላሁ ወሰለም ባልደረባችሁ መስማታቸው ደግሞ አይቀርም ስለሆነም ሱም በተመለከተ የምንናገረው ነገር ተመሳሳይ መሆን ይኖርበታል ካልሆነ ግን እርስ በርሳችን ተቃርነን አጉል ነገር እንዳናበላሽ አቡ አብዱ ሸምስ ሆይ የአለወሊድ ቅጽል ስም ነው ምን መናገር እንዳለብን አንተ ንገረን አሉም እዚያ የተሰባሰቡ ሰዎች አይ እናንተ ስትናገሩ እኔ ማዳመጥ ነው የምሻው አለወሊድ። እኛ እርሱ ጠንቋይ ነው ብንልስ አለአንዱም አልወሊድ ሙሐመድ ሰለ ላሁ ወሰለም ጠንቋይ እንዳልሆኑ ገለጸም ጠንቋዮች ያልተያያዙና የማይጨበጡ ነገሮችን ይለፈልፋሉ የድምፅ አወጣጣቸውም የተለየ ሲሆን ሙሐመድ ለ ላሁ ወሰለም እንዲህ አይነት ነገር እንደማይስተዋልባቸው ገልጾ ሐሳቡን ተቃወመም እርሱ ብድ ነው እንላለን የሚል ሐሳብ ከተሰብሳቢዎቹ ተነሳ ወሊድ አሁንም እርሱ ብድ አይደለም በማለት ተቃውሞውን አሰማ ቀጠለና ምክንያቱም ያበዱ ሰዎች በግልጽ ይታወቃሉ እርሱ ላይ አንድም የእብደት ምልክት አይታይበትም አለም እርሱ ባለቅኔ ነው የሚል አስተያየት ተሰማ ባለቅኔ እርሱ ፈጽሞ ባለቅኔ አይደለም አለ በነቢዩ ስለ ላሁ ወሰለም ላይ ግልጽ ቅጥፈት ሊናገር አልወደደም ከዚያ ይልቅ የሆነ ነገር ሊለጥፍባቸውና ያም ነገር በፍጥነት ሐሰት መሆኑ የማይታወቅ እንዲሆን ነበር ፍላጎቱም እንደዚያ ከሆነ እርሱ አስማተኛ ደጋሚ ነው አላንዱም እኛ አስማተኞችንና ደጋሚዎችን እንዲሁም ድምፅ ድግምታቸውንና ቋጠሮቻቸውን በሚገባ እናውቃለን እርሱ አስማተኛ አደለም አለ ታዲያ ምንድን ነው እንበል አቡ ሸምስ በማለት እዚያ የተሰባሰቡት ሰዎች አልወሊድን ጠየቁት በዚህ ጊዜ እርሱ እንዲህ አለ በላ ይሁንብኝ ንግግሩ አስደናቂና ጣፋጭ ነው የንግግሩ ስርልክ እንደ ዘንባባ ግንድ ጠንካራ ሲሆን ቅርንጫፎቹ ደግሞ ክሩም የሆኑ የበሰሉ ፍሬዎችን አንዠርግገዋል የእርሱን ንግግር አስመልክታችሁ እንዳች ያሉታዊ ሐሳብ በተሰነዝሩ ሀሳባችሁ ሐሰት መሆኑ ወዲያው ይጋለጥባችኋል የሆነ ሆኖ ካቀረባችሁት ሐሳብ ሁሉ አስማተኛ ነው የሚለው አባባል የተሻለ ነው ምክንያቱም አስማተኛ ወይም ደጋሚ በመሆኑ አንድን ሰው ከአባቱና ከወንድሙ ባልን ከሚስቱ ሰዎችን ከጎሳቸው የመለያየት ችሎታ ሊኖረው ይቻለውም አላህ ይህን የወሊድን ንግግር አስመልክቶ ከሱረቱልሙደሲር አንቀጽ 11 أَسْكَأَنْكَ انك اس هيا أس ثرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا ومهدت له تمهيدا اي አንድ ሆኖ ከፈጠርኩት ሰው ጋር ተወኝ እኔ በቃሃለሁ ለእርሱም የተዘረጋን ገንዘብ በያይነትኩ በያይነቱ ያደረግሁለት በያደባባዩ ተገኘዎቹ ሆኖ ወንዶች ልጆችንም ለእርሱ ኑሮ መዘርጋትን የዘረጋሁለት ከሆነ ሰው ጋር ተወኝ እያለ አላህ ስብሓንሁ ወተዓላ ንዴቱን የገለጸበት አያም ስለሆነም ከፍ ሲል ከተጠቀሰው ትረካም ደምንገነዘበው የነቢዩን ስለ ላሁ ለህ ወሰለም ስም ጥላሸት የመቀባቱ ሂደት እንዲሁ በግብታዊነት የሚካሄድና ያልታሰበበት አልነበረም ከዚያ ይልቅ በሚገባ የተመከረበትና እቅድ የተነደፈለት ነበር እርግጥ ነው ሴራቸውንና ያዘጋጁትን ፕሮፓጋንዳ የሚነዙት በሰዎች አፍና በሰዎች አፍና ኋላ ቀር በሆነ ዘዴ ነበር ይህም ጊዜው ያልሰለጠነ የመሆኑ ጣጣ ያስከተለው ሁኔታ ነው በዚሁ መሰረት ይህን የተደራጅ ስም የማጥፋት ዘመቻ የአረብ ጎሳዎች ሁሉ በሚገኙበትና በዘመነ ጃሂልያ ይካሄድ በነበረው የሐጅ ሥርዓት ሊሳተፉ ሲመጡ ሊተገብሩት ዝግጅታቸውን አጠናቅቁም ይቀጥላል